ወደ 2 ሚሊዮን ያህል ስራ ፈላጊ ወጣት ነው እየተጨመረ የሚሄደው ነው የሚሉት። ወንድሜ እንድትረዳልኝ የምፈልገው ይሄ የሴራ ፖለቲካ አናውቅምኛ ፍለፊት ነው። ማነው መላሹ? ማነው የሚያፈናቅለው? የሻኔ ደጋፊ ነው ይላል፣ አንደኛው ደግሞ የመንግስት ደጋፊ ነው። የሆነ ኢንፎርሜሽን ለምሳሌ እኛ አገር ቤት መግባት ኦልሬዲ በህዝባችን መካከል ያን ያደረገ አማራ እዛ ሆኖ ሰላማዊ ሰልፍ ሆኖ ያስደረገው አካል ታጣቂዎች በሙሉ እንዲገቡ በእኛ በኩል፣ አሁን ደግሞ እኛ ትግራይ እንድትገነጠል የሚያመቻች ነገር። ስለዚህ ኦሮሚያ ላይ ላለው ተጠያቂው የእነ ሽመልስ አስተዳደር ነው ማለት ነው? የስ ኦፌኮች አገር እንዲበጠበት ይፈልጋሉ። ሰላም ጤና ይስጥልን የተወደዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ፕሮግራም ተከታታዮቻችን፣ ኢትዮ ወቅታዊ ፕሮግራማችን ተጀምሯል። ለተለመደው በኢትዮ ወቅታዊ ፕሮግራማችን የኦሮሞ ፌዴራሊስት ኮንግረስ በምህጻረ ቃሉ ኦፌኮን በምክትል ሊቀመንበርነት ለረጅም ጊዜ የመሩትን አቶ ሙላቱ ገመቹን እዚህ ኢትዮ ኒውስ ስቱዲዮ ጋብዘንላችኋል። ከአቶ ሙላቱ ገመቹ ጋር የምናደርገውን ቆይታ በመምራቱ አብሬያችሁ የምቆየው እኔ ወንድም ነው አድማስ ነኝ። አቶ ሙላቱ ገመቹ የኦፌኮ ከፍተኛ ስራ አስፈጻሚ አባል አክብረውና ወደው ለቃለ መጠይቅ ፈቃደኛ ሆነው እዚህ ኢትዮ ኒውስ ስቱዲዮ ድረስ ለተገኙልን በእናንተ በተመልካቾቻችን ስም ከልብ ማመስገን ወዳለሁ። ኦፌኮ በቅርቡ ባካሄደው ጠቅላላ ጉባኤ በዋናነት የሚባሉ ሶስት ጭብጥ ያላቸው መግለጫዎችን አውጥቷልና አንደኛውና መሰረታዊ ነገር ይቺ ሀገር አደጋ ላይ ነች፣ ችግር ላይ ነች፣ የመፍረስ እድል ሊያጋጥማት ይችላል የሚል ሀሳብ አውጥቷልና ምንድን ነው እሱ መነሻችሁ? መነሻው ለአንተ ለጠያቂም ግልጽ ነው። ተርበናል፣ ድርቅ አለ፣ ሀብት የለንም፣ ሰው እየሞተ ነው፣ ሰላም የለም። በአራቱም አቅጣጫ በኦሮሚያ፣ በአማራ፣ በትግራይ፣ በአፋር፣ በሶማሌ ወረድ ብለህ በጉሙዝ በኒሻንጉል ጉሙዝ በሁሉም አቅጣጫ ጦርነቶች አሉ። ከአንድ ቦታ ወደ ሌላ ቦታ ተዘዋውሬ መስራት የማትችልበት ደረጃ ላይ ናለን። የሀገሪቷ ህገ መንግስት አክብሮ የሚያስከብር አካል ጠፍቷል። ህግ ባልተከበረበት፣ የህግ በላይነት በማይጠበቅበት ወንጀለኛ ነህ ተብለህ ትታሰራለህ። ፖሊስ ያስርሃል፣ ፍርድ ቤት ያቀርባል፣ ፍርድ ቤት ነጻ ይልሃል። ፖሊስ አላይቅም። የህግ በላይነትን ማን ነው የሚያከብረው የሚያስከብረው? ፍርድ ቤት ትቀርባለህ፣ የዋስ መብት ይጠበቅልሃል። ዋስ መብት ከተጠበቀልህ ከእስር ቤት አትወጣም። የዚህ አይነት ስርዓት ነው ያለው። ይሄ በሆነበት በአማራ በኩል እንደምታውቀው 60ና 70 ኪሎ ሜትር ኦልሬዲ ሶማሌ ማንንትና ሱዳን ኦልሬዲ ወደ አማራው ክልል ገብቶ መሬታችን ቆሷል። ይህ ሁሉ እየሆነ ነው። እኛ አሁን ግን መሳሪያ እየገዛን እርስ በርሳችን እየተዋጋ ነው። ውጊያው እያለ ነው እንዴ? እንዴት ተደርጎ ነው ታዲያ? ወዴት እየሄድን ነው? በኢኮኖሚ እየወደቅን ነው። ወደ ውጭ ሀገር ሊከን የውጭ ምንዛሬ የምናገኘው ከእርሻ ነው። ገበሬው ዛሬ ጠመንጃ ወልውሎ ዘመቻ ጀምሯል። መንግስት እነዚህ ያሉትን ችግሮች አውቃቸዋለሁ፣ ግን ከፈተና ወለልና የምሸጋገር መንግስት ነኝ ብሏልና ከእሱ ሀሳብ ጋር አይጻረርም ወይ? ተጽዕኖ እየፈጠራችሁ አይደለም ወይ ማለት ነው? አየ ነው፣ በተግባር የምናየው ይሄ ነው። እንዴት አድርገን ነው ታዲያ ወዴት ይሄን ነው ነው? ይሄ የሚሻሻለው ህዝብ የተሻለ ቁጭ ብሎ ሰክኖ ሰላም ፈጥሮ፣ ሰላም ሲፈጠር እኮ ነው ሁሉ ነገር ማድረግ የምትችለው። ሰላም ከሌለ ምንድን ነው የምታደርገው? ቅድም ነግሬሃለሁ እኮ ሰላም ከሌለ ሁሉንም ነገር አታደርግም። ሰላም ከሌለ ዲሞክራሲ የምናወራው ነገር የለም። መግባባት፣ መቀባበል ይሄ ሁሉ የለም። ጦርነት ካለ ልማት የለም። ልማት ከሌለ ደግሞ ምንድን ነው የሚደረገው? ወፍ ዘራሽ ነው የምንሆነው ማለት ነው። ስለዚህ ሰርቶ ለመኖር አሁን ለምሳሌ ያህል በትንሹ ከዩኒቨርሲቲ የሚመረቁ ልጆች አሉ። ወደ 45 ነው 40 ስንት ነው ዩኒቨርሲቲዎች። ከዛ በአጭሩ ያው ወደ 10 ሺህ ብናስመርቅ በአንድ ዓመት ጊዜ ውስጥ ወደ 450 ሺህ ነው። ይሄ ስራ በሌለው ላይ ክቡር ጠቅላይ ሚኒስትር ተናግረዋል። በየዓመቱ ወደ 2 ሚሊዮን ያህል ስራ ፈላጊ ወጣት ነው እየተጨመረ የሚሄደው ነው የሚሉት። ከአሁን በፊት ወደ 11 ሚሊዮን የሚደርስ ስራ ፈላጊ አለ። ለዚህ ስራ መስጠት የሚቻለው አገሪቷ የኢኮኖሚዋ ሊያስተናግድ የሚችለው ወደ 1 ሚሊዮን አካባቢ ነው። የሚተርፈው በየአመቱ እየተንከባለለ ይሄዳል።
ስራ መፍጠር ካልቻል አዳዲስ ካምፓኒዎችን መፍጠር ካልቻል ኢንዱስትሪዎችን ካላስፋፋን ኢኮኖሚው ከፍ ካላለ የሚመጣው ትውልድ ወዴት ነው የሚሄደው? ምን እየፈጠርን ነው? ስለዚህ ነው የዕለት በዕለት ሁላችንም ወደ ጦርነት ፊታችንን የምናዞረው። ለመኖር ያህል አንዱን ገሎ እንኖራለን ይላል እርስ በርሳችን። ይሄን ሁሉ እየፈጠርን መከራ ያያየን ነው። ይሄ እንዲሰክን ነው የምንፈልገውኛ። እኔ ምረዳበት የራሴ አለኝ፣ ግን ብዙ ሰዎች ያነሱታል። ምናልባት ምላሽ ሲሰጥ ለብዙ ሰዎች ግልጽ ይሆናል ነገሮች ሲታዩ ነውና፣ ምላሽ ተሰጥቶባቸው ከዛ በኋላ ወደ ተግባራዊ እንቅስቃሴ ሲገባ እያንዳንዱ ሰው ያመነ በሐሳብ እየተዋጠ ሊመጣ ይችላል። እና ምናልባት ይህን ጥያቄ ከዚህ በፊት ማንስቼ ሊሆን ይችላል። ብዙ ሰዎች አሁን ለምሳሌ በኦሮሚያ ክልል የምትንቀሳቀሱ የፖለቲካ ፓርቲዎች ወደ አንድነት መጣችሁ፣ ወደ መሀል ፖለቲካ መጣችሁ፣ የሀገሪቱን ችግር በሰላም የመፍታት ፍላጎት ስለሌላችሁ ነው አሁን ስርዓቱንም አድርገው ለአንድ ብሔር አድርገው የሚናገሩ ሰዎች አሉ። በዋናነት አውቀው ነው ለአጀንዳ ማስፈጸሚያነት ነው የሚከፋፈሉት እንጂ ተመሳሳይ አጀንዳ ነው ያላቸው። ለምሳሌ ከኦሮሚያ ክልል አማራውን እያስወጡ ከዛ በኋላ አማራው እዛ አካባቢ ያለማውን ንብረት ሀብት እየሰጡ የራሳቸውን እያደራጁ ነው ብሎ ሀሳብ የሚያቀርብ ሰው አለ። እና ይህ ሀሳብ መሰረታዊ ምንጩስ ምንድን ነው? ለምንድን ነው የሚባለው? ተቀባይነት ሳለው ወይ እንደው በእነማን ዘንድ ነው ስም ይራገበዋል? እንደ ኦፌኮ እኛ ይሄ ወንድሜ እንድትረዳልኝ የምፈልገው ይሄ ሴራ ፖለቲካ አናውቅም። እኛ ፊት ለፊት ነው ሁሉንም ነገር። በሴራ ፖለቲካ ተጠቃሚነት የለም። ሁለት ወንዝ አትሻገር። በሴራ የምንሰራቸው ነገሮች ሁሉ ከምንም አድኑ። ለሀገራችን የሚበጀው በእውነት ተቀምጦ ለእውነት አብሮ ቁጭ ብሎ ተነጋግሮ አንዱ የአንዱ ሸክም ሲሸከም እና ስንረዳዳ ነው ልንሻገር የምንችለው። መስማማት መቻል አለብን። ሁላችንም እግዚአብሔር እዚህ ምድር ላይ ፈጥሮናል። ኢትዮጵያውያን ነን። ማንም ለማንም ሰው ለራሱም ለማንኛውም ሰው የኢትዮጵያዊነትን ሰርቲፊኬት የሚሰጥ ሰው የለም። ኦልሬዲ እግዚአብሔር አንዴ ፈጥሮናል እዚህ ምድር ላይ። ሁላችንም በኢትዮጵያዊነት እዚሁ እንታገላለን። ግን እኔ እናንተ እንዴት አድርገን ነው አሁን ልንሻገር የምንችለው ብለን ከወንበራችንን ቁጭ ብለን መሬት ላይ ተቀምጠን ምን ብናደርግ ይሻላል ብለን ስንማከር ነው አገሪቷን ልናድናት የምንችለው። በየቦታው ተነስተን ያለፈውንም ታሪክ ቁርሾውንም ሁሉ አውጥተን አውርደን ይህንን እያመጣን ደንቃራ ሆነን መገኘቱ አይጠቅመንም። ይህንን ፖለቲካ ኦፌኮ በከፍተኛ ደረጃ ይረዳል። ስለዚህ ነው መስማማት ነው አንድ ላይ መምጣት ነው። ይሄ ካልኩሌት የምታደርግበት ስለ ወንበር ይሄ አይደለም የምታወራው፣ ሀገር ማዳን ነው። አንዱ ውይይት ሲነሳ ወደ ወንበር ይመጣ ይሆናል ወይ እንዴት ነው ብለህ ካልኩሌት አድርገህ ከአሁኑ ደንቃራ እንድትሆንበት አይደለም። እኔ አሁን ኦፌኮ ውስጥ ሌላ ሰው ቢመጣ ወንበሬን ይወስድብኛል፣ እኔ ካለሁበት ደረጃ ዝቅ ያደርገኛል የሚል ግምት የለኝም። በኦሮሞነቴ በኢትዮጵያዊነት እዚህ ሀገር ላይ ማድረግ ያለብኝን በእውነት ስለ እውነት ሌላውን ሰው ሳልጎዳ በተቻለ መጠን መብት የዚህ ህዝብ በኢትዮጵያዊነቱ ኮርቶ የሚኖርበትን መብት እንዲፈጠር ነው የምንታገለው። ይህ አንድ መሰረታዊ ጥያቄ አለ። ለምሳሌ ኦፌኮ ምርጫ ላይ ያልተሳተፈም ሌላም ያልተሳተፈ ድርጅት አለ። በዋናነት ግን ከብልጽግና ኦሮሚያ ክልል ላይ ብቻውን ነው የተወዳደረው። አንዳንድ አካባቢዎች ያው ያሉበት ሁኔታ አለ። የምትወክሉት እንወክለዋለን የምትሉት የኦሮሞ ህዝብ ችግር ላይ ነው ያለው። በተለይ አሁን ወለጋ አካባቢ ያለ ማህበረሰብ አማራው ብቻ ሳይሆን ኦሮሞዎቹ ራሱ እዚህ ያሉት ሄደው ቤተሰቦቻቸውን ማየት የማይችሉበት ሁኔታ ላይ ነው ያለው። በሁለቱም ቢላ ስለሚወጉ አንደኛ ከዚያኛው ያለው ተላላኪ ነህ ይላል፣ ይሄኛውም የሸኔ አባል ነህ ብሎ ችግር ላይ ነው የሚደርስበት። እና በሌላ በኩል እንደው የተስማማችሁ ካልሆነ ይሁን ብላችሁ አምናችሁበት ካልሆነ ህዝባዊ መሰረት ህዝባዊ እንቅስቃሴ አድርጋችሁ ይሄን ስርዓት ወደ አስገዳጅ የፖለቲካ ድርድር ማምጣት አይቻልም ነበር ወይ? ይሄንን ኳሱ በመንግስት ሜዳ ላይ ነው ያለ፣ ህዝብን በሚያስተዳድር አካባቢ ነው ያለ። ህዝብን የሚያስተዳድረው መጀመሪያ ካልኩሌት ሊያደርግ ይችል ይሆናል። አሁን ወደ ድርድር ቁጭ ብዬ በመመጣበት ጊዜ ምን ለማግኘት ነው ነው እንደው መጀመሪያ ኢህአዴግ የነበረበትን ስርዓት የነበረው ተቃውሞ እንቅስቃሴ አሁን ኦሮሚያ ውስጥ አለ ወይ? የአሁኑን ስርዓት በመቃወም ደረጃ የዛውን አይነት ነው እኮ ህዝብ እኮ አሁንም ቢሆን ያኔ በኢህአዴግ ውስጥ ከነበረው ስርዓት የበለጠ ጭቆና የበዛበት ሰው ከቦታ ወደ ቦታ መዛወርና መስራት በማይችልበት ሁናቴ ነው። ቅድም እንዳልከው እንዳስቀመጥከው አንዱ የሸኔ ደጋፊ ነው ይላል፣ አንደኛው ደግሞ የመንግስት ደጋፊ ነው። የሆነ ኢንፎርሜሽን ለምሳሌ እኛ አገር ቤት መግባት በጣም አስቸጋሪ ነው፣ አንችልም። እና ስለዚህ አንዱ ወደ አንዱ
እንትን ያደርጋል። ስለዚህ ይሄ ነገር እንዲለዝብ ስርዓት አለን። አሁንም ቢሆን ብልጽግናን እዛ የምንለው ምንድነው? ስርዓት አለን። በስርዓቱ መሰረት ኦሮሚያ ውስጥ ጦርነት ሊካሄድ አይገባም። ያንን አክብሩ፣ አስከብሩ እና ስለዚህ ህዝብ አንድ ላይ ይምጣ። ዝም ብላችሁ ትቀጥላላችሁ ወይ? አቶ ሙላቱ ይቅርታ ስላቋረጥኩት፣ ዝም ብላ አሁን በይሄ ስርዓት በዚሁ ቢቀጥል ትቀጥላላችሁ ወይ? ዝም ብላችሁ በምን አይነት ሁኔታ ተንቀሳቀሳለህ? እየታገለ ነው ህዝብ ራሱ የሰላማዊ ትግል እንደ ፖለቲካ እንደ ፖለቲከኛ ይፋ የምታወጡት ለምሳሌ ከዚህ በፊት ነበር ኢህአዴግን ለመጣል የጎንደር ህዝብ ያደረገው ሰልፍ ታሪካዊ ሰልፍ ይባላል። የኦሮሞ ደም ደሜ ነው የሚል እንቅስቃሴ ይታወቃል። ኦሮሞዎችም በባዶ እጃቸው ወጥተው የሞቱበት ሁኔታ ይታወቃል። እና ያንን በተቀጣጠለ ሁኔታ ስትመሩበት የነበረ ሁኔታ እንዳለ ይታወቃል። አሁንስ ያ ተቀይሮ ያኒል የነበረው አማራ ኦሮሞ ብቻ ሳይሆን ኦሮሞማ ይውደም የኦሮሞ ንብረት ይቃጠል ተብሎ እዛ አካባቢ አማራ የሚገለገልበት የአማራ ልጅ ቁጭ ብሎ የሚሰራበት የአዋሽ ባንክና አዋሽ ኢንሹራንስን ሁሉ ሰባብረዋል። ይሄ ምንድን ነው የሚያሳየው? ኦልሬዲ በህዝባችን መካከል ያን ያደረገ አማራ እዛ ሆኖ ሰላማዊ ሰልፍ ሆኖ ያስደረገው አካል እንግዲህ አገር የሚያስተዳድረው አካል ነው፣ ህዝብን እየመራ ነው። ይሄንን መፈክር ይዞ የወጣ አካል እንዴት አድርገን ነው ኦሮሚያ ውስጥ ያሉት ህዝባችን አንድ ላይ አብሮ ይኖራል፣ ህዝባችን ውስጥ ሰላም መፍጠር አለብን ብለን ስንናገር ያን ያደረገው አማራ ኦሮሚያ ውስጥ ላለው አማራ ለምን አያስብም? እንደዛው ተነስቶስ አማራ እንደዚህ በሚያደርግበት ጊዜ ኦሮሚያ ውስጥ ያሉት አማራዎች ንብረታቸው ሁሉ ይውደም ብሎ ተነስቶ ያን ቢያደርግ ወዴት ነው የምንሄደው? ህዝባችን በጣም ቻይ ነው ያል ሁሉንም ነገር ሁሉንም በሰፊው እና በሩቁ ነው የሚያዩ፣ ባጭሩ አይደለም። ስለዚህ ህዝብ መካከል የፖለቲካ እንትን ለማግኘት ቅቡልነትን ለማግኘት ህዝብን የሚያነሳሱና ያልሆነ እንትን የሚያደርጉ በየቦታው አሉ። እና ኦሮሚያ ውስጥ ሰላም ለመፍጠር ብዙ ጊዜ ጥረናል። ለምሳሌ የሚታይ ነገር ያኔ ታጣቂዎች በሙሉ እንዲገቡ በእኛ በኩል ሰምተን እንደሆነ እነ ጀዋር እነ በቀሌ ሁሉ እነዛን ሊያስገቡ ነበር። በመንግስት በኩል ገታራ አቋም ገጠመን እና እነዛም ሰዎች እኛን ለጠላት አሳልፎ ሊሰጡ ነው እና ስለዚህ እየተባበሩ ነው እየተባል በሁለቱም መንገድ፣ በሌላ በኩል የተዋጊዎቹ ደጋፊዎች ናቸው የሚሉንና እነዛ ደግሞ የመንግስት ደጋፊዎች ናቸው የሚሉ የኛ ኦፌኮን አብጠለጠሉን እና ስለዚህ ምንድን ነው ያደረግነው? በተቻለ መጠን ሰላም ይውረድ፣ ባካችሁ ቁጭ ብለን እንነጋገር፣ ሰላም ፈጥረን እንምጣ፣ በኑ ግቡ አን የለም ያሰጋናል። ከኤርትራ የመጡትን በሙሉ እዛው አካባቢም የት እንደደረሱ አናቅም እና ስለዚህ አንገባ እንፈራለን ለህይወታችን አሉ። ዋስትና ስጧችሁና ይምጡ። ምክንያቱም ተዋጊ ነው፣ ተዋጊውን የግዴታ ቦታ መስጠት አለብኝ። ኦልሬዲ ህይወቱን አንድ ህይወቱን ነው ለማጥፋት ቆርጦ የተነሳው ሰው ሲመጣ ግን ዋስትና ይፈልጋል። ዋስትና የሚሰጠው ደግሞ ምንድን ነው? እዚህ የታወጠቀ ዋጋ አሉ። ከኔ ጋር እኮ ችግር የለውም፣ እኔ አልገለው፣ ጉልበት ያለው እሱ ነው፣ እዛም ያለውን እሱን ነው የምፈራው እኔ። ስለዚህ ሰላም እንዲፈጠር መንግስት በተቻለ መጠን ይሄንን መቻል አለበት። ሰላም ለመፍጠር ሁሉንም ቦታ ምንድን ነው የእኔ አማርኛ ትንሽ ግራ ይገባ ይሆናል እና ከወንበሬ ላይ ዝቅ ብለህ መሬት ብትቀመጥ ከእኔ ጋር ቁጭ ብለህ ችግራችንን መወያየት እንችላለን። አንተ ወንበሩ ላይ ቁጭ ብለህ እኔ መሬት ከው ፈራሃለሁ እና ስለዚህ አስቸጋሪ ነው የሚሆነው እና አንተም ሰላም ለመቀበል ቁርጠኛ ስትሆን፣ ሁላችንም ቁርጠኞቹ ስንሆን ነው ይቺ አገልግል ይህን ጦርነት እንደማያምኑበት በተለይ ጦርነቱም እንደተጀመረ እኔም ጋር በነበረን ውይይት ይሄ ጦርነት ሁላችንም የሚያከስር ነው። ከየትኛውም አቅጣጫ ቢሆን የሚተኮሰውም ጥይት ቅድም ባብራሩበት መንገድ ገንዘባችን ነው፣ የሚሞተውም ወንድማችን ነው፣ እርስ በርሳችን ነው የምንገዳደለው የሚል የጸና አቋም አካሂደዋል። በመጨረሻም እንዳሉት እንዳስቀመጡት ሀሳብ ሰዎች ከሞቱ በኋላ በርካታ ነፍስ ከጠፋ በኋላ እነዚህ ሰዎች ወደ ሰላም የሚመጡበት ሁኔታ አለ፣ በመሀል የሚጎዳው ድሀ ኢትዮጵያዊ ነው የሚል ሀሳብ አንስተውልኝ ነበር። ይህን መሰረታዊ ሀሳቦትን አውቃለሁ እና በዚህ ጦርነት አሁን ከተለያየ አካባቢ ሂደው ተሳትፈው ጦርነቱ ላይ ህይወታቸው የተሰዉ በርካታ ሰዎች አሉ። ምናልባት የሚንቀሳቀሱበትን የሚወክሉትን የኦሮሞንም
ታጣቂ ኃይሎች ወይም ደግሞ በመንግስት ስር ያሉ ታጣቂ ኃይሎችን ጨምሮ በርካታ ሰዎች ህይወታቸው አልፏል። እንዲሁም ደግሞ በሁለቱም እንቅስቃሴዎች ነፍሳቸው ያለፈ ሰዎች አሉና አንድ ይሄኛው ነው። ሁለተኛው ደግሞ ከኦሮሚያ ክልል ምሩ የነበሩ አማራዎች በብዙ ሺህ የሚቆጠሩት አሁን ተፈናቅለው ድንኳን ውስጥ ችግር ላይ ነው ያሉት። ስለ ሁለቱስ ምን ትላላችሁ? በህግ ስም ጠይቁበት አግባብ አለ ወይ? ያላግባብ ህይወታቸው አልፏል ብላችሁ ጠይቃላችሁ ወይ? ምን ያህል በዚህ ጦርነትስ እንደሞተባችሁ የህዝባችሁን እንቅስቃሴ ቁጥር ታውቃላችሁ ወይ? ይገባኛል። የዛን ጊዜ በውይይታችን አንተም ትንሽ ተበሳጭተህ ነበር። ጦርነቱ ሲካሄድ ለወደፊት ውድመት ይመጣል፣ ችግር ይመጣል፣ ከዛ በኋላ የታሪክ ጠባሳ በእኛ ሀገር ላይ ይፈጠራል። ያኔ መለስ ዜናዊ ጠቅላይ ሚኒስትር በነበሩበት ጊዜ ኤርትራን አስገንጥለዋል። አሁን ደግሞ እኛ ትግራይ እንድትገነጠል የሚያመቻች ነገር ይመጣና ጦርነታችን ቋሚ ሆኖ ለወደፊት ለትውልድ የሚቀጥል ሊሆን ይችላልና ያሰጋኛል ብዬ ፈሪ ነኝ እኔ ከተፈጥሮዬ። ምክንያቱም ጦርነት የሚባል ነገር ፈራለሁ እና ስለዚህ ያንን ሀሳብ ሰጥቻለሁ። ከጦርነቱ መጨረሻ ላይ ያለቀው አልቆ ያለው ደግሞ ለድርድር ይቀመጣል። የሚሞተው ግን ከመሀሉ ምንም እንትን የሆነው ህዝብ ነው፣ የዋው ህዝብ ነው። በመሀሉ የጫሩት እንትን ያደረጉት አይነኩም። ይሄ ይሁንና አሁንም ቢሆን በሀገሪቷ ውስጥ እየቀጠለ ያለው አንዱን በማፈናቀል አንዱን ከሞቀ ኑሮ እያወጡ እንደዚህ። እኔ እኮ ግራ የሚገባኝ አንድ መንግስት አለ ባልንበት ሀገር ላይ አንድ ኢትዮጵያዊ ዜጋ ሌላውን ዜጋ ተነስ ከዚህ ውጣ በሚባልበት ጊዜ ያልገባኝ ይሄ ነው። በጣም ከፍተኛ ችግር ያለብኝ ይሄ ነው። እንዴት አንዱ አንዱን ያፈናቅላል? ይሄ በኦፌኮ ደረጃ በጣም የተወገዘ ነው። ስለዚህ ሁሉም ኢትዮጵያውያን ባሉበት ቦታ መብታቸው እንደማንም አሁን ለምሳሌ ኦሮሚያ ውስጥ ያለው አማራ፣ ጉራጌ፣ ሱማሌ ማንም እንደማንም ኦሮሞ መብቱ እየተጠበቀ ነው። ህገ መንግስቱ ያከብርለታል። መሬት እዛ አካባቢ ቤት መስራት ይችላል፣ ሀብት ማፍራት ይችላል። እንመልሳቸዋለን ያሉትን እንመልሳቸዋለን የሚባል ሀሳብ እንደተሰጠ የሰማንበት ሁኔታ አለ። በሌላ አካባቢ ደግሞ ማን ነው መላሹ? ማን ነው የሚያፈናቅለው? ህዝብ የምትሉትን እኮ ተው እኮ ነው የምላችሁ እኮ። ህዝብ ለህዝብ በምንም አይነት አንዱ ህዝብ ተነስቶ አንደኛውን አያፈናቅልም። ይሄንን እኔ የጠበቀ እንትን አለኝ የፖለቲካ እሱ ነው። ሁላችንም እናምንበታለን። ምናልባት ይህን እንመልሳቸዋለን የሚለውንም የመንግስት ባለስልጣናት ስላሉት በሚል ነው። ማን ነው ያፈናቀለውና ማን ነው የሚመልሰው? ይሄን እኮ ልገባን ይገባል። አፈናቃዩ ማን ሆነና ተፈናቃውን ደግሞ መልሶ እንትን እንዴት ሲፈናቀል መንግስት ባለበት ሀገር ፖለቲካ እኮ 5-1 ብዬ ነግራለሁ። ይሄ ባለበት ሀገር ማን ማንን እንዳፈናቀለ መረጃው ያለው መንግስት ነው፣ እዛ አካባቢ የሚያስተዳድረው። ስለዚህ ሰው ሲሞትም እንዴት እንደተገደለ ማን እንደገደለው ምን እንዴት እንደሆነ የሚያጣራበት መካኒዝም እኔ እናንተ የለንም፣ ግን መንግስት አለ እዛ አካባቢ የሚያስተዳድሩ እና ይሄንን ነገር ዞሮ ዞሮ የሚሄደው አገር የሚያስተዳድሩ አካል ነው ሆኖ ነው የሚለው እኔ እና የተጠያቂም የሚሆነው ይሄ ነው። እና አንድ ክልል ላይ አንድ ቦታ ላይ ለሚፈጠሩ ለማንኛውም ነገር ለጸጥታም ይሁን ለልማትም ይሁን ለሁሉም ተጠያቂው እዛ አካባቢ የሚያስተዳድሩ አካል ነው። ስለዚህ ኦሮሚያ ላይ ላለው ተጠያቂው የእነ ሽመልስ አስተዳደር ነው ማለት ነው? የስ ሀገር የሚያስተዳድሩ እነሱ ናቸው እንዴ? ማንም ኢትዮጵያዊ ባለው መብት ህገ መንግስቱ ያከብርለታል ሁሉንም። ለምን አታስከብርለትም? ለዚህ ለማስከበር ምንድን ነው የምታጣው? ፖሊስ አለ። እንዳውም ከፖሊስ በላይም ኦልሬዲ ልዩ ኃይል አይደለም እንዴ ያለው? ታጣቂ ሞልቶ የለም እንዴ? የሰፈር ሚሊሻ ሞልቶ የለም እንዴ? ስለዚህ ምንድነው ያጡት አቶ ሙላቱ? እንዶች በአንድ ደቂቃ ይመለሱልኝ እስኪ። ያጣ ነው ያጡት ምንድነው? ሰላም ለማስከበር ለምሳሌ ኦሮሚያ አስተዳደር ሰላም ለማስከበር ህዝቦች እንዳይፈናቀሉ እንዳይሰደዱ ለማድረግ ያጣው ነገር ምንድነው? የለም ኦሮሚያ ብቻ አይደለም እዛ አካባቢ በስፋት እየተንቀሳቀሱ ይላል። ታጣቂ ለምንድነው የተፈጠረው ቢባል መብት ጠያቂ ነው፣ መብቱን የሚጠይቅ በሰላም ተነጋግሮ በሰላም በር ሲዘጋበት ይህንን በሰላም ከተፈጥሮ የተሰጠውን መብቱን ለማስጠበቅ በትጥቅ ይጀምራል። እኔ አሁን ሰላም ኦልሬዲ እንደምንም ችዬ
መብተም ሲገፋ ላለመከራከር ላለመሞት እንትን ይላልው የለም ይሄ ከመሆን በለ ቆርጠ ደሙ የምትነሳ ከሰው ወደ ሰው የተለያየ ባህሪ አለ። ስለዚህ ኦነክሽን የሚሉት አካልም ነፃነትን እየጠየቀ ነው ማለት ነው። መብቴ ተነፍግ ያለው እና ስለዚህ መብት ነው ብሎ ይጠይቃል። ስለዚህ ቁጭ ብለ ምንድነው ችግር ብለ ማነጋገር ነው። ነፃነት ጠያቂ ነው ልንለው እንችላለን። አሁን ኦነክሽን ምንድነው የምትለው አንተ? እንዴት ነው የምታስበው? ማይ ፓርላማውን ተቀብዬ አሸባሪ ነው ነው ማለት አሸብሮ እሺ ሪፎርም ይላል ምን ይላል? ይሄ እንግዲህ መብታችን ተነፈግነ ማግኔት የሚገባልን አጣን ብሎ የሚዋጉ ናቸው። ስለዚህ ቁጭ ብሎ ማነጋገር ነው ይሄንን ከጦርነት ሆኖ ነው የሚለው። በጣም አመሰግናለሁ። ምናልባት የመጨረሻ የምናደርገው ሐሳብ ምንድነው? መንግስት ቀደም እርስዎ ያሉትን ቀደም ብለውም እንደ ፖለቲከኛ የሰጡትን ሐሳብ በውስጥም ቢሆን እየተገበረው ነው የሚሉ መረጃዎች ይወጣሉ። ምናልባት በድብቅ ድርድሮች እየተካሄዱ እንደሆኑ የሚያሳዩ ወሬዎች አሉና መንግስት ይሄን ድርድር በድብቅ ቢያደርገው ለምሳሌ ከህወሓት ጋር ቢስማማ የሚል ስጋት አለዎት? ሐሳቡስ እንዴት ይታያል? መንግስት እኔ በድብቅ መስማማቱን ይፋ የሆነ ኢንፎርሜሽን የለኝም። በመጀመሪያ ደረጃ ለመንግስትም ለህዝብም ለሚደራደረውም ወገን ሁሉ ድርድሩ ይፋ ሆኖ ሁሉም በግልጽ ሲደራደሩ ነው የሚያምረው ውጤትም የሚኖረው። ከአንድ ወገን ጋር የሚደረግ ድርድር ፋይዳ የለውም። እንደ ፖለቲከኛ ግን ስጋት አለዎት? ምናልባት በዚህ ጉዳይ ላይ በዚህ ሐሳብ ላይ እንደው እንዴት ነው የመዘኑት? ውጤት አይኖረውም ነው ቢያደርግም፣ ካደረገ የሊጫወታ ነው ነው። ድርድር ቢያደርግ ከሁሉም ጋር ነው። ህወሓት አሁን ለምሳሌ በጣም የታጠቀ ነውና መሳሪያ አለው። እሱን ጋር ተደራድሬ ሰላም ካወረድኩ በኋላ እነዚህ ደግሞ ከምንም አይገቡም፣ አማራ ውስጥ የሚንጫጩ፣ ኦሮሚያ ውስጥ የሚንጫጩ፣ ጉሙዝ ላይ ያሉትን ጸጥ ላደርግ ይችላል የሚል ግምት ሊኖረው ይችላል። ይሄ የሞኞች የዋዎች አስተሳሰብ ነው። ለሰላም ለውከት ለምናምን ሁሉም ድርድር ያስፈልጋል። ንቀህ የምትተወው ነገር አይደለም። ከሰሜኑ ጋር ሰላም ወረደና ወደ ምዕራቡ ወደ ሁሉም ቦታ ቀደም ከቀናት ጋር ያነሳውት ጥያቄ ይሄ ነገር ይሄ በዚህ መንፈስ ተቀነቀን ነው ይሄ ለማስባል የነበረው እኛ የምንናገረው ህዝባችን ምን እንዲረዳ የምንፈልገው ከህወሓት ጋር ብቻ የሚደረግ ድርድር ፋይዳ የለውም፣ ጊዜ ማጥፋት ነው። ስለዚህ አደርጋለሁ ብሎ አሁን የተነሳውን ነገር ገታ አርጎ ከሁሉም ጋር ድርድር ቢቀመጥ ይሻለዋል። ለሱም እድሜ መርዘም ለራሱ ጠላቶቹን ምን ለመቀነስ ለማንኛውም ነገር ከሚታገላቸው እነዛን አማጽዎቹንም እንትን ለማድረግ አንድ ጠረጴዛ ላይ አምጥቶ አብሮ ቢደራደር የበለጠ ይጠቅመዋል ነው። በጣም ጥሩ። ወደ ድርድር መምጣት እንግዲህ የብዙ ሰዎች ምኞት ነው። እኛም ሆኖ ተሳክቶ እንድናየው ምኞታችን ነው። እንግዲህ ይሄ ድርድር የጠረጴዛ ሐሳብ ሲመጣ በተለይ በሚዲያው ቀርበው ያደረጉትን አስተዋጽኦ እኛም ለመመስከር ያብቃን የሚል ተስፋ አለን። ነገር ግን ለምሳሌ የኦፌኮ አመራሮችን ጨምሮ እነ ጀዋርን እነ በቀለን ከዚህ በፊት ላይ ያደረጉት የነበረውን እንቅስቃሴ ሳይቀር ዝም ብለው ድምጥ አጥፍተው አሁንም በሌላ እጅግ አስከፊ ስራ ላይ ውስጥ ናቸው ብሎ ብዙ ሰው የሚሰጋበት ሁኔታ አለ። ያቺ መግለጫም ቅድም እሷን ብቻ ያነሳዋት ሀገሪቱ የመፍረስ አደጋ ሊያጋጥማት ይችላል የሚለውን ሀሳብ ያየው ሰው አይ ከዝምታቸው አንጻር ምናልባት ሌላ ታምር ለመፍጠር እየተንቀሳቀሱ ሊሆን ይችላል የሚል ስጋት ስላለ ነው የሚል ሀሳብ ይነሳል። እና በዋናነት አሁን ወደ ሰላም እንድንመጣ ወደፊት ሊያዛልቀን እንድንችል ሀገራችን እንድትቀጥል መሰመር አለባቸው ብለው የሚያነሷቸውን ነጥቦች ጨምሩልን እናንጨርስ። በጣም ጥሩ ነው። አመሰግናለሁ። በእነሱ ስጋት አገር የሚፈርስበት ምንም ነገር የለም። አገርም ለማፍረስ አይደለም ኦፌኮ በምንም አይነት ይሄ እንትን የለም። የኦፌኮ ምኞት ሰላም ተፈጥሮ ሁሉም በአንድነት ተስማምቶ ሰላማዊ የሆነ ውይይት አካሂዶ አገራችን ስንስማማ ነው ወደፊትም ልናድግም ልማትም ልናካሄድ ወደ ብልጽግናም ልናመራ የምንችለው። መስማማት እስከሌለ ድረስ የትም ቦታ ይሁን እንበልና ከአንድ ወገን ጋር መንግስት ሰላም ፈጥሮ ከሌላው ጋር ነው ይሄን ደግሞ በጉልበት ልካስገባለው የሚል አይነት አስተሳሰብ ካለ ይሄ ኋላ ቀር አስተሳሰብ ነው የምንለው። እና ስለዚህ በአጠቃላይ በአገሪቷ ውስጥ ሰላም ሊፈጠር የሚችለው አጠቃላይ ሁላችንም ከታች እስከላይ ድረስ ስለዚህች አገራችን ጉዳይ በእኩልነት ቁጭ ብለን ሰላም ስንፈጥር ነው። ሰላም የምንፈጥረው በውይይት ነው። ውይይቱ ደግሞ አንድ አካል ፈጥሮልህ ቁጭ አድርጎ ተወያይ ተብሎ ለፖለቲካ ፍጆታ
ለሴራ ፖለቲካ መጠቀሚያ የሚደረግ ውይይት አይደለም። ኡነት ስለ ኡነት ከልብ ሰላም ለመፍጠር የሚደረግ የፖለቲካ ውይይት ነው። ፖለቲካዊ አገራችን የፖለቲካ ችግር ነው አለባት። ይሄን ፖለቲካዊ ችግር መፍታት የሚቻለው ውይይት ነው። በውይይት ካልሆነ ሊሆን አይችልም። በጉልበት 150 አመት ሄደናል። አሁንም ከአፍሪካ ከአምስቱ ዳ ሀገሮች ውስጥ እኛ አራተኛ ላይ ነው። አሁን ወደ ምክክር ኮሚሽን እየመጣን ነው። እሱ ሐሳብ እንዴት ነው? እና ስለዚህ ተሻለ ይታ ነው መደገፍ አለበት ብለ ያስባሉ። ስለዚህ ይሄ ነው። ወደ ምክክር ኮሚሽኑ ስንመጣ አሁን የተፈጠሩት ምክክር ኮሚሽን ህዝባችንም እንዲያውቀው የምንፈልገው ከአሁን በፊትም መግለጫ ሲሰጥበት የቆየ ነው። እኛ በጋራ ምክር ቤት በፖለቲካዎች የጋራ ምክር ቤት ኦልሬዲ ውሳኔ ያሳልፈናል። ምንድን ነው ያሳለፍነው? ይሄ ሂደቱ ትክክል አይደለም። ሂደቱ ካልሰመረ ውጤቱ ላይ ጋርቤጅ ኢን ጋርቤጅ አውት ይሆናል። ለጥሩ የሆነ ዳታ ካላስገባው መጨረሻ ላይ የሚመጣ ውጤት ትክክለኛ ውጤት ላይሆን ይችላል። ስለዚህ እኛ ሂደቱ ይስተካከለ ከሂደቱ ብለን ነው የጀመርነው። ዴይ ዋን ጀምሮ ነው ያንን ኦፌኮ በተለይ የጀመረው። ይህንን በተለያዩ መግለጫዎች ሁሉ ስናስረዳችሁ ቆይተናል። ትከታተሉን እንደሆነ አላቅም። አንዳንድ ጊዜ ሰላም አይወዱም ኦፌኮች፣ አገር እንዲበጠበት ይፈልጋሉ የሚሉ የካድሬዎች አንዳንዶቹ ደግሞ በላባዎችም ከየአካባቢው የሚናገሩ አይደል። ይህ አገር ዘላቂ የሆነ ሰላም ሊፈጠር የሚችለው የአንድ አካል የሚያቋቁመው ኮሚሽን አይደለም። ኮሚሽኑ የተቋቋመው 100% ማለት ይቻላል 98% ብልጽግና የሚያስተዳድረው ፓርላማ ነው ይሄንን እንትን ያደረገው። ይሄ ደግሞ የአንድ ፖለቲካ ማህበረሰብ ተነስቶ ይሄንን የሚደግፉ አካላት ብቻ የሚያቋቁሙት ዘላቂ የሆነ ሰላም አይፈጠርም። በአገሪቱ መግባባትም አይቻልም። ዞረ ዞረ በመጨረሻው ወደ መጣህበት ወደ እንትን ነው የሚሄደው። አሁን ለምሳሌ እነሱ የሚያመጡት ኮሚሽነሮቹ የሚያደርጉት ምንድን ነው? ነገሮችን ሁሉ ተመካክሮ የመጣውን ውጤት ለፓርላማ ነው የሚሰጡ። ፓርላማ ደግሞ የአንድ አካል ነው። ስለዚህ ይሄም ከስር መሰረቱ ይሄ ምክክር ኮሚሽኑ ከምንም የተለየ ከመንግስትም በላይ የሆነ የህዝብ ጉዳይ የሚያይ ራሱን የቻለ ለወደፊት 150 ዓመት የነበረውን ጠባሳ የሚሽር መሆን አለበት ብለን ስንናገር ነበር። ያው እንግዲህ ይሄ ነገር ትልቅ ርስ ነው። ምናልባት ሊጤኑ ይገባቸዋል ወይም ደግሞ ቀድመው ሊያዙ ሊታዩ የሚገባቸውን ነጥቦች በሚል ስላነሳ ነው እንጂ ስለሱ ሰፋ ያለ ርስም ስለሆነ ስለሱ የምንነጋገርበት ጊዜ ይኖረናል። እና እንደው የመጨረሻ ቀረ የሚሉትን ሀሳብ ይጨምሩልኝ። ብልጽግና ፓርቲን ግን እንደ ግለወት በደቂቃ የሚመልሱልኝ፣ አሁን ባለበት ደረጃ የዚችን ሀገር ችግር ይፈታል አይፈታም? አሁን ባለው ይዞታው አይፈታም። አመሰግናለሁ። ቀረ የሚለኝ ሀሳብ አሁንም ለሱ ነው አደራ የሚለው። የታሪክ ጉዳይ ሆኖ የኢትዮጵያ መጨረሻ ላይ አሁን ያለችበት ችግር ከፍተኛ ነው። የተራበው የህዝብ ቁጥር በከፍተኛ ደረጃ ነው። የህዝብ መፈናቀል፣ የህዝብ ኑሮ ውድነት፣ የኢኮኖሚው ዝግጠት በከፍተኛ ደረጃ ነገሩን ሁሉ ይሄንን ሁሉ የያዘው መንግስት ነው። ጦርነቱን ሁሉ አቁሞ በተቻለ መጠን ካለበት ወረድ ብሎ ለሁሉም ከሁሉም ጋር ጥያቄውን አስተናግዶ ሰላም ፈጥሮ ለወደፊት ይሄ ሀገር ወዴት እንደምታመራ ይሄንን ካልተወሰነ በስተቀር እንዲሁ መሄዱ እውር ለእውር ተያይዘን ገደል ነው የሚሆነው። እና ስለዚህ ልቦና ኖሯችሁ ይህን ህዝብ በተሻለ መጠን ስለ እግዚአብሔር በእግዚአብሔር ስም ነው የምለምናቸው። የሚያምኑ ካሉ ክቡር ጠቅላይ ሚኒስትሩ ሁልጊዜ በእምነት በኩል ጠንካራ ናቸው አውቃለሁ። እና ስለዚህ ይህንን ይዘው አሁን ለውይይቱ ሰላማዊ የሆነ ቅሬታ የሌለበት ነገሮች ሁሉ ተፈጥሮ ይሄ ሰላም ተገኝቶ እንዲኖር ነው። በሌላ በኩል የሃይማኖት አባቶች የፖለቲካ ወገንተኝነቱን አቁመው በተቻለ መጠን ለዚህ ህዝብ ሰላም እንዲሰብኩ ነው የምፈልገው። ለሁሉም እንደዚሁም ሰራዊቱን ጠበንጃ የያዘውን የምንገዳደለው እኛው ነን። ጥይቱንም ወድረን ጠበንጃውንም ወድረን ህዝባችንን የምንጨርሰው አንድ ኢትዮጵያዊ ሌላውን ኢትዮጵያዊ አነጣጥሮ ሲገል
ሊሰማው ይገባል። ጥፋተኛ ሊሆን ይችላል በጉልበት ይዞ ህግ ፊት ማቅረብ ያካል ሆነ መግደሉ ተገቢ አይደለም እና ባካቹ ታጣቂዎችም ውጪ ያሉት ይሄንን የሚሰሙ ካሉ ባካቹ ልቦና ኖራችሁ ለሀገራችን ሰላም ፈጥራችሁ በተቻለ መጠን ነገሮችን ሁሉ በውይይት የምንፈታበትን መንገድ እናንተም እንድትፈጥሩ ነው ይሰሙኝ እንደሆነ እናመሰግናለን። አመሰግናለሁ። የተወደዳችሁና የተከበራችሁ ውድ የኢትዮ ወቅታዊ ፕሮግራም ተከታታዮቻችን ፕሮግራማችን ይህን ይመስል ነበር። በዚህ ፕሮግራም ላይ ሙያዊ እይታቸውን ያካፈሉን የኦሮሞ ፌዴራሊስት ኮንግረስ ኦፌኮ ከፍተኛ ስራ አስፈጻሚ አባል አቶ ሙላቱ ገመቹ ነበሩ። ከእርሳቸው ጋር የነበረን ቆይታ በመምራቱ አብሬያችሁ የነበርኩት እኔ ወንድሙ አድማስ ነኝ። ስለምትከታተሉን ከልብ እናመሰግናለን። በያላችሁበት ሰናይ ጊዜ። እንግዳዬ ክብረት ይስጥልኝ። አመሰግናለሁ።